የስልጣን ጥምን ለማርካት በኢትዮጵያ ላይ የተተገበረ የከፋፍለ ግዛ ሐሳብ። በአዲስ አበባ ዩኒቨርሲቲ ታሪክ መምህርና ተመራማሪው ረዳት ፕሮፌሰር አበባው አያሌው ህወሓት የስልጣን መንበሩን ከያዘ በኋላ በሀገራዊ አንድነት ላይ መዝመቱን፣ በህዝብ መካከል ጥላቻና ግጭት ለመፍጠር በጋራ የቆመውን ለመነጠል አዲስ ትርክት እስከ መፍጠር መጓዙን ያነሳሉ። ኢህአዴግ ህወሓት መምጣት በኋላ ያለውን ነገር ስንመለከት አዲስ ትርክት የማምጣት ነገር፣ ያ ትርክት ደግሞ ኢትዮጵያ የሚለውንና ኢትዮጵያዊነትን ወደ ጎን ትቶ የብሔር ማንነትን ያተኮረ ብሔር የሁሉም ነገር ማጠንጠኛ ሆኖ ለብዙ ነገር ሰውን የዳረገ እና ይሄ ትርክት መቀየር መቻሉ ነው። ኢትዮጵያዊነትን ለመበጠስ የሞከረው ህወሓት ቢገዘግዝም ህልሙ ሳይሳካ እንዲያውም ኢትዮጵያውያን በተባበረ ክንድ ህወሓትን ከስልጣን አስወግደውታል። እንደ ረዳት ፕሮፌሰሩ ገለጻ ኢትዮጵያ ምንድነች? ማንም ካድሬ መጥቶ የሚያስተምረው አይደለም። የኖረበት ነው ያውቀዋል። ደሙ ይነግረዋል። ማህበራዊ ስርዓቱ፣ ባህላዊ ስርዓቱ ይነግረዋል። ስለዚህ ቢባል አልናዳልና አልፈርስ ያለ ከሰውም ልቦና ሊያስወጡት ያልቻሉት የትኛው ነው? ኢትዮጵያና ኢትዮጵያዊነት ነው። ያንን ትርክት እንደገና ማምጣትና አይ ህልውናችን ማንነታችን ከኢትዮጵያዊነት ጋር የተያያዘ ነው እንጂ ከሌላ ጋር የተያያዘ አይደለም። በድህረ ለውጥ የተስተዋለውን ሀገራዊና የብሔር ማንነት አቻችሎ የመሄድ መንገድ ፍሬ ማፍራት መቻሉን ያነሱት ደግሞ የፍልስፍና መምህሩ ዶክተር ዳኛቸው አሰፋ ናቸው። በፈተናዎች ውስጥም ሆኖ የታላቁ የኢትዮጵያ ህዳሴ ግድብ ሂደትን ማሳካት መቻሉን፣ ለምዕራባውያን የማይጠመዘዝ አቅም መገንባት መቻሉን ያነሳሉ። የአባይ ጉዳይ ነጥፎ ነበር። በአጭር ጊዜ እዚህ ደረጃ መድረሱ የብልጽግና ውጤትና የአመራሩ ውጤትን የሚል እምነት አለኝ። ሁለተኛ ብልጽግና ለየት ያለ ነገር ይዞልን የመጣው ቢኖር ምንድን ነው? ለምዕራብ ዓለሙ ኖ የሚል ቃል ይዞ መጥቷል፣ ኢንትሮዲውስ አድርጓል። በኢትዮጵያ ፎሬን ፖሊሲ በቅርብ የዛሬ በአንድ 20 ዓመት 24 25 ዓመት ኖ የሚባል ሰምተን አናቅም ነበር። ይህ ድል ደግሞ ኢትዮጵያውያንን ያስደሰተ፣ ከኢትዮጵያና ህዝቦቿ በተቃራኒ የቆሙትን ደግሞ ያስቆረፈ ነው። በስልጣን ሳለ ግፍ የሰራው የአሸባሪው ቡድን በአኩራፊነት ትንኮሳዎችን እንዳደረገ፣ በኋላም ሀገር የማፍረስ ፍላጎቱን በአደባባይ በማወጅ ጦርነት መክፈቱን ምሁራኑ ያነሳሉ። የኢትዮጵያ መንግስትም ሀገረ መንግስቱም ተፈትኗል። ይሄኛውን ለየት የሚያደርገው ምንድን ነው? ከራሳችን ጉያ የወጣ ፈተና ነው። አስተሳሰቡም በተለይ ይሄ አንድነትን የመጥላት ኢትዮጵያዊነትን የመጥላት እንትኑ እና እነዚህ ኃይሎች እንግዲህ ትልቅ በገሃድ የተናገሩት ነገር ኢትዮጵያ እናፈርሳታለን ነው። ያም ከምን የመነጨ ነው? እኛ የበላይ ያልሆንባት ኢትዮጵያ ምንም ልታደርጋችልም ነው፣ አንፈልጋትምም ነው። ይሄ ኃይል በየቦታው እየተነኮሰ ነው። አሁንም መንግስትም ህብረተሰቡን በአጠቃላይ መላ ኢትዮጵያውያን ይሄን ኃይል እየሞገቱት ነው፣ እየታገሉት ነው። ከባድ ተግዳሮት በዚህ በሶስት ዓመት ያሳለፍንበት ጊዜ ነው። ይሄ ደግሞ አዲስ አይደለም ለኢትዮጵያ። አንድ የቆየ ስርዓት ሲፈነገልና አዲሱ ሙሉ ለሙሉ ቦታውን ሳይዝ እንደዚህ ያሉ ተግዳሮቶች መከሰታቸው የማይቀር ነው። አሸባሪው ቡድን ሀገርን ለማፍረስ፣ መንግስትና ህዝቡ ደግሞ ሀገርን ለማዳን በሚያካሄዱት ትግልም አሸናፊው ኢትዮጵያዊነት ነው ብለዋል። ኢትዮጵያዊነትን ሊፈትነው ይችላል፣ ያውም በትንሹ እንጂ ሊያሸንፈው ግን አይችልም። ለምንድን ነው የማያሸንፍበት ምክንያት? አንደኛ ማንኛውም መንግስት አንድን ነገር የሚወጣው ህዝብን አሰልፎ ነው። ህዝብ ለመንግስት ድጋፉን እየሰጠ ነው። ለምንድን ነው ድጋፉን የሚሰጠው ለመንግስት ቢባል መንግስት የቆመለትን አላማ ስለሚያውቅ ነው። አንደኛ የሀገር ህልውና ጉዳይ ነው። ሁለተኛ እኩይ ነገር ይዞ የተነሳ ሁልጊዜም ይወድቃል። አንድነታችንን እስካስጠበቅን ድረስ ይሄ የግል እንትናችን የኔን የሚለውን ጣል አድርገን የኛ ወደሚለው ኢትዮጵያ መቀጠል አለባት መኖር አለባት የሚለውን አርማ አንግቦ ወጣቱ እንደተነሳ እስከሆነ ድረስ በአጭር ጊዜ ነገሮች በጣም ጥሩ ሁኔታ ላይ ይደርሳሉ የሚል እምነት አለኝ። በመጨረሻም የውስጥና የውጭ ኃይሎች በኢትዮጵያ ላይ መተባበራቸው ከህወሓት ጥቃት ጀርባ ሌሎችም መኖራቸውን የሚያመላክት ነው ያሉት ምሁራኑ፣ በኢትዮጵያ ተላላኪ መንግስት እንዲኖር ከመፈለግ የመነጨ ነው። ይህም ለኢትዮጵያውያን አዲስ አይደለም። አሁን ግን ይህ ፍላጎታቸው ሊሳካላቸው አይችልም ብለዋል። በጣም ተንሰራፍተው ተኝተው ያዘዙትን የሚያደርግ መንግስት ነበራቸው 27 ዓመት። እውነቴን ነው የምነግርህ፣ እኔ አሜሪካን ሀገር ነበር 30 ዓመት። ሞቃዲሾ ጋር የገባ ሁሉ የሚዋጋ ጦር ነበራቸው ገባ እና አሁን ይሄ ኮምፎርት ዘማን ሁሴን ኖ ሲመጣ ኮምፎርት በላ ነው። ይሄ ሀገር ትልቅ ህዝብ ነን፣
ትልቅ ቁጥር አለን፣ በስራ እናምናለን። በዚህ የሚመጣው 20 ዓመት 30 ዓመት ትልቅ ደረጃ እንደምንደርስ ያውቁታል። እና እነሱ የቀጠናውን ኮንትሮል የማድረግ ይሄ ኢምፔሪያል ፕሮጀክታችን በላሽ ይችላል የስ የሚለው ሰው የሚሉን ሰዎች ተወገዱ የሚል ስጋት አላቸው። ጉዳያቸው አንድና አንድ ብቻ ነው። እሱም ምንድን ነው? የሚታዘዝ መንግስት መሆን አለበት። እነሱ የሚሉትን ፈጻሚና አድራጊ ባጭሩ ስንወስደው ጉዳይ አስፈጻሚ የሆነ መንግስት ያ ስለነበረ ነው ህወሓትን ትንሽ በተነካ ቁጥር ይጮሁለታል። ህወሓት የሚያደርጋቸው እኩይ ተግባራት ግን አንዲትም ነገር ተወግዞ አያውቅም። ስለዚህ ዝምታው ከምን የመነጨ ነው ብሎ ከተወሰደ አንድና አንድ ነው። እንደ ህወሓት አይነት ታዛዥ መንግስት አያገኙም በማንኛውም ጊዜ ማለት ነው።